اسمي دكتور عبد الله نور ባላለው በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ህክምና ትምህርት ቤት የጥርስ ህክምና ክፍል ውስጥ የጥርስ ህክምና መምህር ነኝ። በህፃናት ላይ የሚከሰት የጥርስ ማንገራጨት ወይም በህክምናው ብሩክሲዝም እንለው አንዱ ብዙ ጊዜ ህፃናት ታካሚዎች ላይ የሚያጋጥም ነው። እንደተለያዩ ጥናቶች ህፃናት ላይ የጥርስ ማንገራጨት ከ15% እስከ 40% የሚሆኑ ህፃናት ላይ ይከሰታል የሚሉ የተለያዩ ጥናቶች አሉ። እንደ አጋላጭ ምክንያቶች ተብለው የሚቀመጡት ነገሮች አንደኛው እድሜ ነው። ከአምስት አመት በላይ ያሉት ላይ ከዛ በኋላ እድሜ እየጨመረ በተወሰነ መልኩ የመቀነስ ባህሪ ይኖራቸዋል። ሌላኛው ደግሞ የተለያዩ ጭንቀት ወይም ስትረስ የምንላቸው ነገሮች ይሄንን ነገር እንደ አጋላጭ ምክንያቶች ይወሰዳሉ። ኮመን ባይሆንም አንዳንድ መድኃኒቶች እንደ አጋላጭ ምክንያት ተደርገው ሊወሰዱ ይችላሉ። ጥርስ ማንገራጨት በሚኖርበት ጊዜ መኖር ከሚገባው በላይ ምናለን ፎርስ ይኖራል ወይም ፍሪክሽን ምንለው ነገር በጥርሶች መካከል ይፈጠራል። ይሄ በሚኖርበት ጊዜ በዋናነት የሚያመጣው ምንድነው የጥርስን የላይኛውን ክፍል የመሸርሸር አይነት ነገሮች ይታያሉ። ይሄ በዋናነት ታካሚዎች መጥተው ህክምና ሊያገኙበት ወደሚችሉበት ተቋም በሚሄዱበት ጊዜ በመርመራ የምናየው ነገር ነው የጥርስ የላይኛው ክፍል መሸርሸር። አንዳንዴም አለፍ ብሎ ጥርሶች የመሰበር የተወሰነ ፓርታቸው ተሰብሮ የመውደቅ እንደዚህ አይነት ነገር ይኖራቸዋል። ወይንም አንዳንዴ ሙሉ ለሙሉ ጥርሱ ላይ ይሰበር ይችላል፣ ነገር ግን በተወሰነ ደረጃ የመሰንጠቅ አይነት ነገር ይኖረዋል ወይም በህክምናው cracked tooth syndrome እንለዋለን። እንደዚህ አይነት ነገሮች ሊታዩ ይችላሉ። ሌላኛው ያው ጊዜውም እየረዘመ ሲመጣ ይሄን ነገር በተደጋጋሚ እየተከሰተ ሲመጣ እዚህ የመገጣጠሚያ ፊታችን ላይ ያሉት መገጣጠሚያዎች ላይ ህመም የማምጣት እንደዚህ አይነት ነገር ይኖራቸዋል። የመኝታ ያተኛይታቸውን ሁኔታ በማስተካከል የሚተኙባቸውን ቦታዎች በተወሰነ መልኩ ማገዝ ይቻላል። ከዛ በተጨማሪ ወደ ህክምና ተቋማት በመምጣት ደግሞ አስፈላጊውን ህክምናዎች ይደረጋሉ። ጥርሳቸውን የማኘኪያ ስፍራው ላይ የሚደረጉ የሚሰሩ እንደ ናይት ጋርድ አይነት ነገሮችን በማድረግ ያንን መቀነስ ይቻላል። የተሸራረፉ ጥርሶች ካሉ በዚህ ምክንያት እነሱን ማስተካከል እንደዚህ አይነት ነገሮች ያስፈልጋሉ። ያው በህፃናት ላይ በሚከሰትበት ጊዜ ትልቁ የፔደሰብ ሮል መሆን ያለበት እንደዚህ አይነት ነገሮችን በልጆቻቸው ላይ በሚያዩበት ጊዜ ያው ከባህል ካሉን አስተምህሮቶች አስተሳሰቦች በመውጣት እንደዚህ አይነት ነገሮች በህክምና እርዳታ ልጆቻቸው የተሻለ ነገር ማግኘት እንደሚችሉ በመጀመሪያ ደረጃ ቤተሰቦች ይሄንን ሊገነዘቡ ይገባል። ልጆቻቸው እንደዚህ አይነት ጥርሳቸውን የማንገራጨት ባህሪ የሚያሳዩ ከሆነ በአቅራቢያቸው ወደሚገኝ የጥርስ ህክምና ተቋም በመውሰድ ልጆቻቸው ተገቢውን የሆነ ምርመራ እንዲያደርጉ በማድረግ ከዛ በኋላ ያው የሚኖሩትን ህክምናዎች እንዲያገኙ ቢያደርጉ የከፋ ጉዳት ከመድረሱ በፊት ልጆቻቸው ማዳን ይችላሉ። ስለዚህ እንደዚህ አይነት ነገሮችን በልጆቻቸው በሚያዩበት ጊዜ በፍጥነት ሳይዘገዩ ወደ ህክምና ተቋማት እንዲወስዷቸው እንመክራለን።